ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን፣ የሰው ዘር በሙሉ በመላው ዓለም ያላችሁ ቤተሰቦቻችን እንኳን ሰላም መጣችሁ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። በልጅ ተባረኩ። በሀገራችን ላይ የሆነ ያለውን ነገር በቃችሁ ይበለን እግዚአብሔር አምላክ። እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ታማልደን፣ የሞቱትንም ነፍስ ይማር እያለን ያሉትንም እግዚአብሔር ያበረታቸው፣ እድሜና ጤና ይስጣቸው። ሁላችንም በጸሎታችን ሀገራችንን እናስባት። በየዓለም እየተናወጠች ነው። ዓለም በሙሉ ሀገር ብቻ አይደለም። እግዚአብሔር ምሕረት ቸርነትን ያወርድልን፣ እንደ ኃጢአታችን ሳይሆን እንደ እሱ ቸርነት። ዛሬ ደግሞ ይዤላቸው የመጣሁትኝ በባዶ ሆድ መመገብ የሌለብን ምግቦች ምንድን ናቸው የሚል ነው። ከተመገብናቸውም ያው ለሆዳችን ብዙም ሰላም የማይሰጡን ምግቦች ማለት ነው። ምንድን ናቸው እንግዲህ? ቆምጠጥ ቆምጠጥ ያሉ ነገሮች ማለት ነው። ብርቱካን እና ሎሚ፣ ከልክ ያለፈ የአሲድ ማመንጨት ያስከትላል። ብርቱካን እና ሎሚ መመገብ በባዶ ሆዳችን ከልክ ያለፈ የአሲድ መመንጨትን ያስከትላል። ጣፋጭ ምግቦችን ቸኮሌት፣ ከረሜላ፣ ስኳር እና በሽታ ይዳርጉናል። ስኳርና ጣፋጭ ምግቦች ቸኮሌት፣ ከረሜላ፣ ስኳር ለበሽታ ይዳርጉናል ማለት ነው። እነዚህንም ብንጠቀም ማለት ነው። በጣም ቸኮላ የምትወዱ ስኳር የምትወዱ ስኳር እኔ እወዳለሁ። በነገራችን ላይ በቡና ብቻ ነው እንጂ የምጠቀመው። ቲማቲም የጨጓራ ቁስለትን ይፈጥራል። ቲማቲም የጨጓራ ቁስለትን ይፈጥራል። ቲማቲም የጨጓራ ቁስለትን ይፈጥራል። ዝኩኒ የሆድ መነፋት፣ ቃር የሆድ ጋዝ መብዛትን ያስከትላል። ዝኩኒ እንግዲህ ኪያር ብሎ የምንጠራው ነው። እሱ ነገር እኔ በጣም አይመቸኝም ነው አይደል? እሱ ነገር አይደለም። ዝኩኒ ምንድን ነው በትንጅ የሚባለው ነው መሰለኝ፣ አላቅም። ብቻ ዝኩኒ እናንተ ታውቁታላችሁ። የሆድ መንፋትን፣ ቃርን፣ የሆድ ጋዝ መዛባት መብዛትን ያስከትላል። እርጎ ሆዳችንን ውስጥ የሚገኙ ጠቃሚ ባክቴሪያዎችን ይገላል። እርጎ በጣም ነው እኔ የምወደው። በነገራችን ላይ እንደዚህ ጨጓራ የራሱ በምንትን በምል ጊዜ እወስዳለሁ፣ ጠጣለሁ። እርጎ በጣም ቆንጆ ነው፣ ግን ጉዳትም አለው። አያችሁ፣ እርጎ በባዶ ሆዳችን ከወጠጣ ነው በባዶ ሆድ ውስጥ በሆዳችን ውስጥ የሚገኙ ጠቃሚ ባክቴሪያዎችን ይገላል ማለት ነው። ሙዝ የልብ ችግርን ያስከትላል። አብሶ በበጋ ሙዝ የልብ ችግርን ያስከትላል። ጠቀሜታ እንዳላቸው ምግቦች ሁላ ጉዳት አላቸው። ምግብ ሳንበላ መመገብ የለብንም ማለት ነው። ለስላሳ መጠጦች ስርዓተ ልመትን ያዛባሉ። አዎ፣ ለስላሳ መጠጦች፣ የታሸጉ ምግቦች ምናምን እንደዚህ ስርዓተ ልመትን ያዛባሉ። ለጤናችንም በጣም መጥፎ ነው እና እንደዚህ የታሸጉ ምግቦችን መጠጦችን መመገብ ብዙም እኔ አልመክርም። ራሴ ስለማልጠቀማቸው መተው ያልቻልኩት ነገር አንድ ነገር ቢኖር ቡና ነው። እሱን እንግዲህ እኔ